ተወቀል። እሺ ቆይ ስምህን ተናገራ በእንግሊዘኛ። እሺ ቲኢ ምንድን ነው? ቶ ዶግ በአማርኛ ምንድን ነው? ዶግ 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 አህያ ዶግ ምንድን ነው አንተ? እሺ ቆይ ዝም በል ካት አንተ ካት ወይ ለአንድ አንድ እስክሪቱ አንድ ስጠኝ ይገዛልሃለሁ። አንተ ስራ ነው ሄለው። እሺ ቆይ እስክሪቱ ሰጣችሁ ብር ሰጣችኋለሁ። እንትን ዛ ሄን ምንድን ነው? ሄን ሄን ነው ያልኩት ፔን አይደለም። ምን ሄን ሄን? እሺ ቶ ቶ ካው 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 ካው። እሺ ኦክስሳ ኦክስ በሪ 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 ና ና ወደዚህ ና ወደዚህ እንትንሳ ምንድን ኤሌፋንት ኤሌፋንት ሰላም አዙ ዋሊያ እስክሪቷ እንዳሰጣለሁ በማርያም እኔ ገዝቼ ተጣለሁ ገዝቼ ደብረ ታቦር ሰጣለሁ በቃ ማርያም ነው። ቆይ ሌላ ከሁለት አንዳችሁ ነው? ጥያቄ ምን ልስ? ጥያቄ ጥያቄ ነው። ገርል ፍሬንድ ምንድን ነው? ገርል ፍሬንድ ሴት ልጅ። ቦይ ፍሬንድስ? ወንድ ልጅ። ጎበዝ። ፍሬንድስ? እሺ ፍሬንድስ። እሺ ቆይ ሌላ ልጅ። ጎበዝ አንተ ጎበዝ ነህ። ሌላ እንትን ካር ካር መኪና መኪና ካው። እሺ ካው ሌላ ምንድን ነበር አንተ? የቤት እንስሳ ጥራልኝ። ሽብ ጎት። ይሄ ልጅ ግን አሁን ሊደግመው ነው እስክሪፕቶን። አሁን ሂሳብ ነው የምጠይቃችሁ። አራት ሲባዛ በሁለት ይቺ ጎበዝ ይቺ አሁን ትበላለች። እንትን አራት ሲባዛ በአምስት በቃ ይቺ በልቷል። አንተ ተጠንቀቅ። የመጨረሻ ጥያቄ ሶስት ሲባዛ በሁለት አሁን እኮ መደሳችሁ። ዘጠኝ ሲካፈል ለሶስት ዘጠኝ ሲካፈል ለሁለት አራት ከፐርሰንት ብሏል። አራት ነጥብ አምስት አስር ሲካፈል ለሶስት ሶስት አንድ ቀረ። ቆይ ለአንተ ደግሞ አንድ ጥያቄ በእንግሊዘኛ ስማችሁን በእንግሊዘኛ አውሩ። እስኪ እንግሊዘኛ አውሩ። እሺ ሌላ አውራ። እንግሊዘኛ አውሩ። ደስ ያላችሁን እንግሊዘኛ አውሩ። እሺ ሌላስ? ጎጦይ። አዎ አምስት ብር አንተ ለዚህኛው ልጅ በእናትህ አስር ብር አብሪ። አስር ብር እነሱ ይጎዳሉ። ይከፈላሉ ይከፈላሉ። አስር ብር ለሶስታቸው ይከፈላሉ። ከአስር ብር እስክሪቶ ይዛል። እስክሪቶ ይዛል። አምስት እስ እንግሊዘኛ አውራ። ሌላ እንዴ ምንድን ነው? አንተ ነው የቀረው። እንግሊዘኛ አውራ። ክላስሩም ዴስክ ዴስክ ተጋጭ
Thank you.
Thank you.